የቡሬ የተቀናጀ አግሮ ፕሮሰስ ኢንዱስትሪያል ፓርክ እንግዲህ በ1 ሺህ ሄክታር መሬት ላይ ለመገንባት በቀጥ ታይዞ እየተሰራ ያለበት ሁኔታ ነው ያለ። ይሄ 1 ሺህ ሄክታር መሬትም በሶስት ተከታታይ ምዕራፎች ለማልማት እንግዲህ ከ2010 በጀት አመት ጀምሮ መንግስት ሰፊ መዋለ ንዋይ በመመደብ ከፍተኛ ርብርብ እየተደረገ ያለበት ሁኔታ ነው ያለ። ስለዚህ የመጀመሪያው ምዕራፍ 24 ወራት ወይም 2 አመት ይፈጃል ተብሎ ነው ቅድ ላይ የተቀመጠው። ህዳር 2010 ነው የተጀመረው ዋናው እና ግንባታዎች አሁን ላይ 2 አመት እየሞላ ያለበት ሁኔታ ነው ያለ። እንግዲህ ፕሮጀክቱ 79% አጠቃላይ ውል ከተወሰደበት 79% አቺቭ ማድረግ ተችሏል ማለት ነው። በቅሩ መሰረት እንግዲህ በማህንድራቅ ጥናት መሰረት አሁን ላይ መጠናቀቅ ነበረበት። ያው 2 አመት ወይም 24 ወር ሞልቶታል፣ ግን በተለያየ ምክንያት ወደ 20% የሚሆን ዲሌ ያደርጓል ወይም ዘግይቷል። ይሄ ደግሞ ዋናው ምክንያት ጥናቱን ያጠናው ማህንድራ የሚባለው የህንድ ኩባንያ በአጠቃላይ የዲዛይን እና የስራ ዝርዝር የፕላኒንግ ስራውን ይሰራው እሱ ነው። በተለይ ከዲዛይን ጋር ተያይዘው ያሉ ችግሮች ሁሉንም የግንባታ ፕሮጀክት ዲዛይኖች በሰዓቱ ማቅረብ ያልቻለበት ሁኔታ ነው የነበረው። አንዳንዶቹ እስከ 1 አመት ድረስ ዘግይተው በመድረሳቸው በሰዓቱ ለተቋራጭ በውል መስጠት አልቻለም። በዚህ ምክንያት ስራው ለመዘግየቱ ዋናው ምክንያት የዲዛይን መዘግየት። ከዛ በኋላ ዲዛይኑ ከተላከ በኋላ በሎካል ኮንሰልታንቶች የዲዛይን አዳፕቴሽን ስራዎችን እየሰራን ውል እየሰጠን ወደ ግንባታ ሄድን። አንዱ ምክንያት ይሄ ነው። ሁለተኛው በተወሰነ ደረጃ እንግዲህ የ20% ዲሊያንስ እንደ ምክንያት የሚወሰደው ከዚህ ከግባት አቅርቦት ጋር በተያያዘ ያለው ክፍተት ነው። ከሀገር ውስጥም ከውጭም የሚገቡ እቃዎች አሉ። የግባታ ግባቶች በተለይ ከውጭ የሚገቡት ከኤልሲ እና ከውጭ ምንዛሬ እጥረት ጋር ተያይዞ በሰዓቱ መቅረብ አልቻሉ። ከውሃ አቅርቦት ጋር ተያይዞ የሚፈልጉ እቃዎች፣ ከውስጥ ለውስጥ የመብራት ዝርጋታ ስራዎች ጋር በተያያዘ የሚፈልጉ ግባቶች ከውጭ ነው ኢምፖርት የሚደረጉ። በጣም ብዙዎቹ ከውጭ የሚገቡ እቃዎች በሰዓቱ መገኘት ባለመቻላቸው እሱም እንዳንድ ለመዘግየቱ አንድ ትልቅ ፋክተር ነበር። ከዚህ ውጭ ሁሉንም ስራዎች የያዙት የክልሉ የልማት ድርጅቶች ናቸው። በተቋራጭነትም በማማከር በኮንሰልቲንግ ዘርፉም የክልሉ የልማት ድርጅቶች ናቸው። ደረጃ አንድ ስራ ተቋራጮች ናቸው። ግን እንደዚህ አይነት ሰፋፊ ፕሮጀክቶችን ይዘው ደግሞ በአጭር ጊዜ ሊጠናቀቅ የሚፈለግ ፕሮጀክት ከመሆኑ ጋር ተያይዞ እሱ ያቅም ውስንነቶችም እንደነበሩ ተስተውሏል። 20-21% የሚሆነውን ቀሪውም ስራ እስከ ጥር እና የካቲት 30 ድረስ ባለው ጥር 30 2012 ወይም ቢዘገይ እስከ የካቲት 30 2012 ድረስ ሁሉንም ስራዎች ቀሪ ስራዎችን ክረሽድ የሆነ ስኬጁል ሁሉም ተቋራጮች አዘጋጅተው በአማካሪዎች አፕሩቭ ተደርጎ ወደ ባለቤት ተልኳል። በዚህ መሰረት እንግዲህ ቀሪ ስራዎችን ዳይ ኤንድ ናይት በመስራት እስከ ጥር 30 በጣም ቢንጠባጠብን ደግሞ እስከ የካቲት 30 እንጨርሳለን የሚል ስኬጁል አቅርበዋል። በዚያ መሰረት በርካታ የመሰረተ ልማት ግንባታ ስራዎችን እየሰራ ነው። ወደ 12 ኪሎ ሜትር የአስፋልት መንገድ ግንባታ ደረጃ 1 የአስፋልት መንገድ ግንባታ ስራ እየገነባን ነው። 12 ኪሎ ሜትር ወደ 34 ኪሎ ሜትር የሚሆን የድራይኔጅ እና የስዌሬጅ ላይን ግንባታ ስራዎች እየተገነቡ ነው። ወይም የፍሳሽ እና የክረምት ጎርፍ ማፋሰሻ ስራዎች 34 ኪሎ ሜትር እየተሰራ ነው። ልክ ወደ 34 ኪሎ ሜትር የሚሆን የቴሌኮም ዳክት ላይን ወይም ደግሞ የቴሌኮም መስመሮች የሚቀመጡበት ግንባታ እየተገነባ ነው። ወደ 34 የሚሆን የፖቴብል ዋተር ወይም የሚጠጣ ውሃ አጠቃላይ ወደ ፓርኩ የሚሰራጭበት መስመር 34 ኪሎ ሜትር ተገንብቶ ኦልሬዲ የፊቲንግ መገጣጠም ስራዎች እየተሰሩ ነው። 34 ኪሎ ሜትር የሚሆን የነን ፖቴብል ወይም ደግሞ የማይጠጣው ውሃ ለግሪነሪ ስራዎች፣ አብዛኛው የፓርኩ ክፍል በጣም በአረንጓዴ ልማት የሚሸፈን ከመሆኑ ጋር ተያይዞ ለዛ ደግሞ የማይጠጣ ውሃ ታክሞ ሰርኩሌት አድርጎ አገልግሎት ላይ የሚውለው ውሃ ወይም ደግሞ ነን ፖቴብል የሚባለው ውሃ የሚሄድበት የውሃ መስመሮች እየተዘረጉ ያሉበት ሁኔታ ነው ያለ። 11 ብሎክ ህንፃዎች ገንብተን አጠናቀናል። አሁን ኦልሬዲ ለአገልግሎት ለመስጠት ኦልሬዲ ምቹ እየሆነ የተለያዩ
ያስተዳ በሶስት ነው የሚከፈሉ ከ11 ብሎኮች ያስተዳር ህንጻዎች አሉ የማህበራዊ ተቋማት ህንጻዎች አሉ የመኖሪያ አፓርታማዎች አሉ ስለዚህ እነዚህ ኦሬዲ ተጠናቀዋል ከዚህ ውጪ ለፓርኩ የሚያስፈልገው በጥናቱ መሰረት 92 ሊትር per second ውሃ ማመንጨት የሚችሉ ወደ 6 ጉድጓድ መቆፈር አስፈላጊ ነበር 5 ጉድጓዶች ተቆፍረው ኦሬዲ ከፓርኩ ጋር ፓርኩ ውስጥ ከተዘረጋው መስመር ጋር የማገናኘት ስራ እየሰራ ያለበት ሁኔታ ነው ያለ የውሃ ማጠራቀሚያ ትላልቅ የውሃ ማጠራቀሚያ ጋኖች ተገንብተው ኦሬዲ ተጠናቀዋል ወደ 97% የውሃ ማከማቻ ጋኖች ተገንብተው ተጠናቀዋል የውሃ ትሪትመንት ፕላንት የሚባለው የውሃው ታክሞ ወደ ዋናው ጋን የሚያስገቡ ስትራክቸሮችን በግንባታ ላይ ይገኛሉ ማለት ስለዚህ ትሪትመንት ፕላንቱ አሁን የተጀመረ የውሃ ማጠራቀሚያ ጋኖቹ ትልቁ ስራ ስለሆነ 97% ነው የውሃ ማጠራቀሚያ ትላል ጋኖቹ አሉ ባለ 5000 ሜትር ኪዩብ ባለ 400 ሜትር ኪዩብ እና ባለ 200 ሜትር ኪዩብ ማለት ስለዚህ በዚያ መሰረት ወደ 97% ተጠናቋል ማለት ነው። በአጠቃላይ የውሃ ቅርቦት ስራ በጥሩ ሁኔታ ላይ ያለ ካምፓኒዎች በሚፈልጉበት ሰዓት ውሃ ለማቅረብ እስከ እነሱ እስከወሰዱ ሳይት ድረስ እስከ ፋብሪካቸው ድረስ መስመር ዘርግተን ሬዲ አድርገን እየጠበቅን ያለንበት ሁኔታ ነው ያለ። በቀጣይም ተግዳሮት ነው ይከተላል ብለን በተደጋጋሚ እናነሳው የፓወር አቅርቦቱ እስካሁን ድረስ ምላሽ አላገኘም። የፓወር ሳብስቴሽን ግንባታው ገና በፌደራል ደረጃ ውሉ ተጠናቆ በቀጣይ ኦፊሻል ስራ እንዲከተል እስካሁን ድረስ እንዳላለቀ ነው እየተገለጸልን ያለ። ውሉ እንግዲህ ከ18 እስከ 24 ወር ድረስ ሊፈጅ ይችላል እስከ 2 አመት ድረስ ከማርቆስ ነው እንግዲህ ተስቦ በታወር ወደ ቡሬ ይገባል ተብሎ የሚታሰብ እንግዲህ ወደ 100 ኪሎ ሜትር አካባቢ አቋርጦ ይመጣል ሳብስቴሽኑን ለመገንባት። ስለዚህ የትራንስሚሽን ላይን ግንባታው አለ፣ የፓወር ሳብስቴሽን ግንባታው አለ። ከፓወር ሳብስቴሽን ወደ ኢንዱስትሪ ፓርኩ ዩቲሊቲ ላይን አንደርግራውንድ የሚገነባ ግንባታ አለ። ቦታው ከሶስተኛው ወገን ትራንስሚሽን ላይኑ የሚመጣበት ከማርቆስ ከቡሬ ያለው ከ30 እስከ 40 ሜትር ስፋት ልክ ቦታው ከሶስተኛው ወገን ነፃ የማድረግ ስራ ገና አልተሰራም። እነዚህን ነገሮች ስናያቸው ምናልባትም እስከ 2 አመት ድረስ ይፈጃል ተብሎ ነው እንግዲህ በኢንፎርሜሽን ደረጃ የሚተነገረ። ካምፓኒዎች ደግሞ አሁን በጣም ግዙፍ የሚባሉ ካምፓኒዎች እየገቡ ነው። ስለዚህ በጣም አስፈሪ ኃይል አቅርቦት ከሌለ እነዚህ ሁሉ ተቋማት ይሄ ሁሉ ያገር መዋለ ነው የወጣበት ኢንዱስትሪ ፓርክ ወደ አገልግሎት ለማስገባት ከፍተኛ ችግር ሊያጋጥም ይችላል ተብሎ ነው የሚታሰብ። በዚህ መሰረት አንዱ ችግር የመብራት ችግር ስለሆነ ማለት ነው መብራት ጋር የተገናኘ እሱን በሚመለከት ኦሬዲ ከቻይና መንግስት ጋር በተደረገው ስምምነት በተለይ ክቡር ጠቅላይ ሚኒስትራችን ሄደው ባረጉት ስምምነት መሰረት የቻይና መንግስት ፍላጎቱን አሳይቶ ኦሬዲ ጥናት አጥንቷል። ይሄ ሲኤቲ የሚባለው የቻይና ካምፓኒ ነው መጥቶ ጥናት ከሚኒስትሪ ኦፍ ፋይናንስ ጋር የተፈራረማቸው ውሎች አሉ። ብዙዎቹ ኢንዱስትሪ ፓርኮች የራሳቸው የሆነ ሰብስቴሽን ለመገንባት ከትራንስሚሽኑ ጨምሮ የመስራት ስራ ለመስራት ኦሬዲ ትልቅ ሂደት እየተካሄደ ነው ያለው። ገና ፋይናል ስቴጅ አልደረሰም፣ የመጨረሻ ደረጃ አይደለም፣ ግን ኦልሞስት ከጀመሩ ቶሎ ጨርሰው እንደሚያስረክቡን ነው ቃል የገቡት። ኦሬዲ ጥናቱ ማጥንቷል፣ እያንዳንዱ ፓርክም ዞሮ አይቷል። ስለዚህ እሱም ሲያልቅ የመብራት ችግሩ 100% ይቀረፋል ማለት ነው። ለካቲት ለሚጀመረው ዴዲኬትድ የሆነ ላይን ቅርበት ካለው ውስጥ ልክ ይርጋለም እንደተደረገው ማለት ነው ጊዜያዊ የሆነ የማስተንፈሻ ስራ ነው መስራት የሚቻለው እንጂ እንደተባለው ሙሉ በሙሉ ፓርኩን ሊሸፍን የሚችል የካቲት ላይ ሊደርስ አይችልም ቀደም እንዳልኩት ማለት ነው። እሱ እንዳለ ሆኖ ግን ዋናው መሰረታዊ የሆነ ዘላቂ የሆነ መብራት አቅርቦት ማግኔት የሚችሉበት ስትራቴጂ ነው አሁን ቀደም ያልኩት ማለት ነው። ዘላቂ የሆነ ምንም የራሱ የሆነ ሳብስቴሽን ኑሮ ፓርኮቹ በማይቆዱበት መልኩ የመብራት መቆራረጥ ሌላ ምንላቾ ችግሮች ሁሉ ሳይከሰቱ
ፓርኩ በዛ መልኩ የሚሰራበት መንገድ ነው ሰብስቴሽኑ የሚተከለው ማለት ነው። ጎን ለጎን በሶስቱ ዞኖች የዚህ መጋቢ ሆኖ ሰባት አርቲስቶች አሉ። ምስራቅ ጎጃም፣ ምዕራብ ጎጃም እና አዊ በየረሰው ዞኖች ላይ ወደ ሰባት አርቲስቶች አሉ። ወይም ሩራል ትራንስፎርሜሽን ሴንተር ወይም የምርት ማሰባሰቢያና ወደ ፓርኩ የሚመግቡ አርቲስቶችም ለስራ ተቋራጮች ውል ተሰጥቶ ኦሬዲ ስራው እየሰራ ያለበት ሁኔታ ነው ያለ። ምስራቅ ጎጃም ላይ ያሉት ሁለቱ አርቲስቶች የሞጣው እየተጠናቀቀ ያለበት ሁኔታ ነው ያለ። ከ95% በላይ ሁሉም ስራዎች ተሰርተዋል። እዛው ምስራቅ ጎጃም ላይ አማኑኤል ያለው ከ20% በላይ ግንባታው ደርሷል። በዚህ አመት ነው ለተቋራጭ ተሰጠ። ምዕራብ ጎጃም ላይ ያሉት ፍኖተ ሰላም እና መራዊ እንዲሁም አዊ ዞን ላይ ዳንግላ፣ ቻግኒ እና እንጅባራ ያሉት ለተቋራጭ ተሰጠው ግንባታቸው እየተከናወነ ያለበት ሁኔታ ነው ያለ። ስለዚህ እስካሁን ድረስ በዋናው ቡሬ ፓርክና በሰባቱ አርሲዎች ከ4.3 ቢሊዮን ብር ያላነሰ ወጪ በማድረግ ስራዎቹ ለተቋራጭ ተሰጥተው እየተሰሩ ያሉበት ሁኔታ ነው ያለ።